የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሲያትል ፍርድ ቤት ውድቅ ያደረገባቸውን ስደተኞች ላያሳለፉትን ውሳኔ ለመቀልበት ዛሬ መከራከሪያቸውን ያቀርባሉ በይግባኝ ሰሚ ፍርድ ቤት ትናንት ውሳኔያቸውን በፍጥነት ወደ ተግባር ለመመለስ ያደረጉት ጥረትም አልተሳካም የዋሽንግተንና ሚኒሶታ ግዛቶች የትራምፕን የጉዞ እገዳ ህገ መንግስታዊ አይደለም የሃይማኖት እኩልነትን ማያከብርም በማለት እንደማይቀበሉት አስታውቀዋል ፕሬዝዳንት ትራምፕ በበኩላቸው እገዳውን ውድቅ ያደረጉትን ዳኛ ጄምስ ሮበርትስ እና የሀገሪቱን የፍትህ ስራ ሰዓት ወቅሰዋል የደህንነት አካል ላይ ወደ አሜሪካ የሚገቡ ሰዎችን በጥንቃቄ እንዲፈተሹ አዝዣለሁ ያሉት ትራምፕ ፍርድ ቤቶች ይህን ስራ ከባድ እያደረጉን ነው ብለዋል ዳኛ ሀገርን እንዲያደጋ ላይ ይጥላል ብያ ላስብም ነበር የሆነ መጥፎ ነገር ቢከሰት ዳኛውን ጀምስ ሮበርትስም ማለታቸው ነው እና የአገሪቱን የፍትህ ስርዓትን ነው መወቀስ ያለባቸው ነው ያሉት ትራምፕ በትዊተር ገጻቸው ላይ ባሰፈሩ ጽሁፍ ትራምፕ ከዚህ ቀደም ይህንኑ ዳኛ አስቅኝ የይምሰል ዳኛ ብለው ተሳልቀውባቸው እንደነበር ይታወሳል ፕሬዚዳንቱ የእስልምና ተከታይ ከሚበዛባቸው ሰባት ሀገራት ዜጎች ወደ አሜሪካ እንዳይገቡ ፕሬዚዳንታ ስልጣናቸውን ተጠቅመው ውሳኔ ማሳለፋቸው ይታወሳል የሶሪያ ኢራቅ ኢራን የመን ሱዳን ሶማሊያ ሊቢያ ዜጎች ናቸው ወደ አሜሪካ በጊዜያይነት እንዳይገቡ ታግደ የነበሩት ይህን የገዳ ውሳኔያቸውን ግን የሲያትል ፍርድ ቤት በጊዜያዊነት አግዶታል ትራምፕ ይህን ውሳኔ በፍጥነት ለመቀልበስ ጥረት ቢያደርጉም አልተሳካላቸውም ዛሬም የአገሪቱ ፍትህ መስሪያ ቤት የፕሬዚዳንቱን መከራከሪያ በይግባኝ ሰሚ ፍርድ ቤት ይዞ እንዲቀርብ ተነግሮታል ሲል ቢቢሲን ጠቅሶ ኤፍቢሲ ዘግቧል